ቃልየንስ ቃልየ ያረዴ በድሉ ተራሊፋ አሊፋ ህፃኑንስ ህፃኑ ያረዴ ሲኑ ሲኑ ሌላ ሴትስ ሴትስ ሌላስ ሁላገር ያረዴ ከሳዴ በቋለ ሳዴ በቋለ ያረደ ሌላስ ከሳዴ በቋለ እንትና ደሞ ወንዶች ያረዴ ደሞ እሱ አላውቀው ወንዶች ያረዳ አጣቀም ሴቶችን ህፃኑ ማን ያረረው ሲኑ ሲኑ አዎ ቃልየንስ አሊያ ያረደ ሐሊፋ ሐሊፋ ሰዋረግንስ ሰዋርግ ያረደ ከልካይ ከልካይ ሌላም ተቋቋለ ሌላ ተነሱ አላውቀም ወንዶች የገደለ አላውቀም ወንዶች የገደለ አይገ አዎ በድል መጦ ለምን ነው በፊት ያለውንም የገደለ አጣቀም አላውቀም እሱ ዳኛንም የገደለ አጣቀም አላውቀም ጸገይን የገደለ ማጣቀም አላውቀም አሳየን ተቋቋለ ተቆ አሳየ ቦጋለ የመከላካይ ነበረው እሱ አውቃለ ታቃለ አዎ አውቃለ እሱ እሱ ካን ማዶ ነው ማዶ ነው አዎ እሱ ካናንተ ጋር ምንድነው ጓደኝነት አለው ከእሱ ጋር ምን ጓደኛ አለ ሁሉ ሰው በቃ ሴቶችን ሲገል አንተ በጠቀላ አይታል እሱ ሲገደል እና ያለ ግን እሱ ሰው ሲያንደራገር ባንተና ይቻለው በቦምብ በቦምብ መሳሪያ ስመሰረ አለው መሳሪያ ማለት ቦምብ አንድ ይቻለው አይታል አዎ እሱ ነው ህፃኑ ነው የገደለ ሲኑ ሲኑ አዎ ቃልየ ነው የገደለ ሐሊፋ ሐሊፋ አዎ ሰዋርግ ነው የገደለ ሰዋርግ ያርደህ ሲኑ ሰዋርግ ያርደህ ይሄ ሰዋርግ ያርደሃል አንተ አዎ አርደሃል አዎ በምን ያርደካት በካራ በካራ ማን ነው ያዘለ እግር ያዘ ማን ነው ጋንገሽ ጋንገሽ አንተ በካራ አርዷል አዎ ኩላሊት ነው በላህ አዎ ኩላሊት ነው ሳውጣል አዎ ኩላሊት ታውጣል ኩላሊት ኩላሊት አዎ አውጥ በልታል አዎ አዝለ እና ምን አረካት የት ነው ያረካት ቀበርካት ቀበርካት አማርኛ ይላል አላወጣ ድክሰ አልተቀበርካት አሽቀደህ አልሽኩ አይ ቀብራታል አይ አልተቀበረችም አይ ስንት ሰው ነው ያደርካ አንተ ፈጥባሽኮ ሜታ ሜታ አንድ ብቻ ማንን ነው ስሙ ማን ነው ጤማ ሰዋር ሰዋር ግማን ማርገን ይ ሷረግ የማንም ይስነች ለምን ፈን ለከፈ የከፈለው ምስትን የከፈለው ምስትን ያረርከ አንተ ነህ ተላይ አይ አፈር ብላ ይታለል አንተስ እግሪዛ እግሪዛ ከልካይ ሷር ማባላ አው እግሪዛ ሎይ አው ለማን ነው ያስክለ ስለ ያስክለት አው ያረደስ ነው በከራ ማን ነው ሷረግ ሷረግን የማንም ይስነች ይስነ ከፈ የከፈለው ምስት ምን አርጋ ነው ምን ሰርታለች አሁን እሷ የሰራች ነገር አለ ላንተ እሱ ነው ከግሮ ያዘለሱ አንተን በድላለች ስማማን ነው ሰዋረክ ስማማን ነው እንግዲህ ለሱ ያስከለት ሰዋረክ ናት አንተ ማን ነበር ስሙ አቡ በምን እንትላካት የቆርጣት በቢብላው ነው በካራ ስንት ጊዜ ወጋሃት አንገቷን ይቆረጣል? ሁለት ጊዜ አንገቷን ሁለት ጊዜ አንገቷን ብቻ አዎ ሚስጥ ማባት ረቢ ኮነ ሚስጥ እንካ ቆርጦ ቆርጧል እንደዚህ ያለ ማን ነው? ደረቢ ደረቢ አለ አልተያዘማውን ዙማ ፋላ ይዷል ተይዟል ይዷል አዎ ተይዟል አዎ ተይዞ ጣቢያ ገብቷል አዎ ደናሽ አንተ አንገት ቆርጣሃል እ ቆርጣሃል ስንት ሰው ሷን ብቻ ነው ቆረጥክ አንድ ብቻ ሜታ ይሄኛው ምን እንደያረገው አንተስ በዱላ መታታል በዱላ መታታል ስንት ጊዜ መታታል ማን እንደ መታ ሰው አረግን ቃልየን ከዚያ በኋላ ማን ያረዳት ስም ማን ነው ስም ማን ነው አሊፋ አሊፋ